ወደ ቀዳሚ ዜና አልፋለሁ። ለአፍሪካ ዋንጫ ማጣሪያ ጨዋታ ከአንድ ወር በኋላ ከሴራሊዮን የሚገናኘው የኢትዮጵያ ብሔራዊ ቡድን ትላንትና ልምምዱን ሐዋሳ ላይ ጀምሯል። የብሔራዊ ቡድኑ አዲስ አሰልጣኝ ኢንስትራክተር አብርሃም መብራቱ ልምምዳችንን በጥሩ መንፈስ ጀምረናል ብሏል። እምነጽዮን ሙሴ ዝርዝር አላት። የኢትዮጵያ ብሔራዊ ቡድን ለ2019 አፍሪካ ዋንጫ ለማለፍ በመጪው ጳጉሜ ከሴራሊዮን ጋር ማጣሪያ ጨዋታውን ያደርጋል። ዋልያዎቹ ባለፈው ዓመት ሰኔ ወር የመጀመሪያ ማጣሪያ ጨዋታቸውን በጋና ኩማሲ ባባሪያ ስታዲየም አድርገው 5-0 መሸነፋቸው ይታወሳል። የአፍሪካ ዋንጫ ማጣሪያ ጨዋታ ከዓመት በኋላ ቀጣይ መርሃ ግብሩን ጳጉሜ ላይ ይቀጥላል። የኢትዮጵያ ብሔራዊ ቡድን ከረጅም ጊዜ በኋላ አዲስ አሰልጣኝ ቀጥሮ እንዳግም ተሰባስቧል። በኢንስትራክተር አብርሃም መብራቱ የሚመሩት ዋልያዎቹ ትናንት ረፋድ ሐዋሳ ደርሰው በሐዋሳ ኢንተርናሽናል ስታዲየም ከሰዓት በኋላ የመጀመሪያ ልምምዳቸውን አድርገዋል። በብሔራዊ ቡድኑ የረጅም ጊዜ ተሳትፎ ያለው ባይሉ አሰፋ ቱሳ ስለ መጀመሪያ ቀን ውሏቸው ይናገራል። ያው በብሔራዊ ቡድን ብዙ ጊዜ ያው ልምድ ያለውም ልምድ የሌለውም ያው ያካተተ ነው እና ይሄ ምንድነው ያው ሁላችንም አንድ አላማን የያዝ ነው። ይሄ ምንድነው ሀገራችንን ወክለን የምንጫወትበት ጨዋታ ነው እና እዚህ ጋር ስንመጣ ደግሞ ሜዳው የተመቻቸ ነው ተብሎን የመጣው ነገር ግን ሜዳው እንደጠበቅነው አላገኘ ነውም። ሆኖም ግን ያለንን ሪሶርስ መጠቀም አለብን ብለን እናምናለን። ኢንስትራክተር አብርሃም መብራቱ በሐዋሳ የነበረውን አቀባበል አመስግነው ቡድኑን ለመገንባት ጊዜ ያስፈልገናል ብለዋል። የመጀመሪያውን ልምምድ በዚህ በሐዋሳ ኢንተርናሽናል ስቴዲየም አድርገናል። እንግዲህ እንደ ጅምር ጥሩ ነው። ሐዋሳ ጥሩ ተቀብላናለች። ጠንካራ የሆነ ተፎካካሪ ብሔራዊ ቡድን መገንባት ነው አላማችን። በመጀመሪያዎቹ ጨዋታዎች ከጊዜው ማጠር አንጻር የተወሰነ ቻሌንጅ ሊገጥመን ይችላል። ይህን ደግሞ ስፖርት አፍቃሪ ህዝብ በትዕግስት እንዲጠብቀን ነው የምንጠይቀው። ከዚህ በተረፈ ግን የገባንበትን ውድድር በውጤታማነት ለመጨረስ ያሉንን አማራጮች በሙሉ እንጠቀማለን። የኢትዮጵያ ብሔራዊ ቡድን ጳጉሜ 2 ሐዋሳ ላይ ከሴራሊዮን የአፍሪካ ዋንጫ ማጣሪያ ሁለተኛ ጨዋታውን ያደርጋል። የኢትዮጵያ እግር ኳስ ፌዴሬሽን በዝውውር ሂደት የሚፈጠሩ ውዝግቦችን ለመቅረፍ የዝውውር መመሪያውን እንደሚያሻሽል አስታወቀም። አዲሱ መመሪያ በፊፋ ደንብ እንደሚታገዝም የፌዴሬሽኑ ጊዜያዊ ጽህፈት ቤት ኃላፊ አቶ ሰለሞን ገብረ ስላሴ ተናግሯል። አስተያየቱን አብረን እንከታተል። ከዝውውር መመሪያና ደንቡ ጋር እዚህ ይሄ የተዘጋጀው መመሪያና ደንብ ብዙ ክፍተቶች አሉት። እነዚህ ክፍተቶች ደግሞ ይሄ ደንብ ለመጀመሪያ ጊዜ ነው በሀገራችን የተሰራው። ይሄ ደንብ እንደምታውቁት እንግዲህ የፕሪሚየር ሊጋችንን ከጀመርን ከፕሪሚየር ሊግ እንኳን ብንነሳ ወደ 20 ዓመት በላይ ሆኖታል እና በአብዛኛው ረጅሙን ዓመታት የተሰራው በነባሩ የዝውውር ደንብ ነው የሚሰራው። በኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን መመሪያ ነበር የሚሰራው እና በውድድር ደንብ ብቻ ነበር ምዝገባ የሚካሄደው። ከ2007 ዓ.ም ጀምሮ የወጣ ደንብ ነው ይሄ። እንግዲህ ኦሎሞስት ወደ 3 ዓመት ነው የቆየው። ይህንን ደንብ ማሻሻል መለወጥ ከጊዜ ሁኔታ ጋር አንዳንድ ያሉበትን ጉድለቶች በጋራ በማየት ማስተካከል መደረግ አለበት እና ዝውውሩ ላይ አንዳንድ ግልጽ ያልሆኑ ጉዳዮች በመኖራቸው ምክንያት ነው እንደዚ አይነት ነገሮች የተፈጠሩት። እነሱንም ግልጽ ለማድረግ ደግሞ በዚህ ደንብ ውስጥ ያልተጠቀሱ በዚህ የዝውውር መመሪያ ውስጥ ያልተጠቀሱ ነገሮች በፊፋ እና በዓለም አቀፉ እግር ኳስ ማህበር የፕሌየርስ ትራንስፈር ወይም የተጫዋቾች ዝውውር መመሪያ መሰረት ይፈጸማል ስለሚል አንዳንድ ጊዜ በዚህ ውስጥ ግልጽ ያልሆኑልን ነገሮች ማብራሪያ ለመጠየቅ ጊዜ ከመውሰድ የመጡ ናቸው እነዚህ ውዝግቦች። ታንዛኒያ ለምታስተናግደው ከ17 ዓመት በታች የአፍሪካ ዋንጫ ለማለፍ እዛው ታንዛኒያ የሚደረገው የምስራቅና መካከለኛ አፍሪካ ሀገራት የማጣሪያ ውድድር ነገ ይጀምራል። በዚህ የማጣሪያ ውድድር 10 ሀገራት በሁለት ምድብ ተከፍለው ማጣሪያውን ያደርጋሉ። በምድብ አንድ አስተናጋጇ ታንዛኒያ እንደ ወዳጅነት ጨዋታ የምትጠቀምበት ሲሆን ሩዋንዳ፣ ብሩንዲ፣ ሶማሊያና ሱዳን በምድቡ ተካተዋል። በምድብ ሁለት ኢትዮጵያ፣ ዩጋንዳ፣ ኬንያ፣ ደቡብ ሱዳንና ጅቡቲ መደልደላቸው ይታወሳል። በዚህም መሰረት ነገ ሩዋንዳ ከሱዳን፣ ታንዛኒያ ከብሩንዲ ጋር የሚያደርጉት የምድብ አንድ ጨዋታ ይጀመራል። እሁድ ደግሞ በምድብ ሁለት ሱዳን ከጅቡቲ ሲጫወቱ ኢትዮጵያ ከዩጋንዳ ጋር ትገናኛለች። የኢትዮጵያ ብሔራዊ ቡድን እሁድ ከዩጋንዳ ከተጫወተ በኋላ ማክሰኞ ከጅቡቲ ሁለተኛ ምድብ ጨዋታውን ያከናውናል። የኢትዮጵያ ሴቶች ብሔራዊ ቡድን በእግር ኳሱ በአፍሪካ መድረክ ውጤታማ መሆን የቻለ ቡድን ነው። ነገር ግን በተለይ አሁናውን ብሔራዊ ቡድኑ በአፍሪካ መድረክ ተጽዕኖ ፈጣሪነቱ እየተዳከመ መጥቷል። ለዚህ ምክንያት የሚመለከተው አካል የሚገባውን ትኩረት አለመስጠት ነው ይላሉ አሰልጣኞችና የቀድሞ የብሔራዊ ቡድኑ ተጫዋች ከማል ሰሚራ ከማል። ማዋይሽ ግርማ ዝርዝር አላት። የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ አፍሪካ ውስጥ
የተመሰረተ ጨዋታ በማሳየት በግንባር ቀደምትነት ይነሳሉ። በአህጉሪቱም ቀደም ብሎ በተጽዕኖ ፈጣሪነታቸው ይታወቃሉ። በፈረንጆቹ 2004 ደቡብ አፍሪካ ባዘጋጀችው የአፍሪካ ዋንጫ ላይ በጥሎ ማለፉ አዘጋጇ ደቡብ አፍሪካን በማሸነፍ ለግማሽ ፍጻሜ ደርሰው በጋና ተረተው አራተኛ ደረጃን ይዘው ያጠናቀቁበት ውጤት ጥሩ የሚባለው ነው። ቱቱ በረጅሙ ቱቱ በላይ ኮንዶሽ ጋር ስትሰሪ እና ከሴት ጋር ስትሰሪ በጣም ልዩነት አለ። ኮንዶሽ በፊትነስም በምንም ስለሚበልጡሽ ያን ነገር ስለማስብ እኔ ቶሎ ብዬ ባይምሮ ቀድሜ ወገኘት የምፈልገው ነበር እና እዚህ መጥቼ ከሴቶች ጋር ስጫወት የተሻልኩ ሆናለሁ ማለት ነው። ያ ያ ትውልድ ነው እንደዚህ እንደዚህ እየሰራ የመጣ ትውልድ ነው እንደዛ የነበረውና አንድ ጊዜ የወጣ የነበረው ማለት ነው። እንዳጋጣሚ ያ ጄኔሬሽን እየሄደ በጣም በጊዜው የአፍሪካ አስፈሪ ቡድን ድረስ እስከሚባል ድረስ ደረሰና ጥሩ ቡድን ነበር የነበረው። አሁን ግን የነበረውን ጥሩ ውጤት ማስቀጠል ሳይቻል ቀርቷል። ምክንያቱ ደግሞ ይህ ነው ይላሉ አሰልጣኞችና የቀድሞ የብሔራዊ ቡድኑ ተጫዋች ሰሚራ ከማል። የኛ እኮ በቃ ይሁን አለም የለም የምትዩ አይነት ነገር ነው አሁን ያለው። በቃ ፕሪሚየር ሊግ አለ፣ ወቅቱ ይደርሳል፣ ይሳተፋሉ። ካምኖ ፕሪሚየር ሊግ አሁን የተሻለ ምን አለው? አምና ምን ነበር ዘንድሮ ምንም የለም ምን የሚባል ይሄ ቁጭ ብለው ማያወያዩ እነሱን በራሳቸው ቁጭ ብለው ጥናት ምናምን ነገር አያደርጉ። ወጣቶችን የምናሳድግበት መንገድ ሊሆን ይችላል፣ ትኩረት ማጣት ሊሆን ይችላል። ብቻ ለጉዳዩ ምንም ግድ ስለሌለን እንግዲህ እግር ኳሱ ከጊዜ ወደ ጊዜ እድገት ከማሳየት ወደ ታች እየሄደ ይገኛል ማለት ነው። በብሔራዊ ቡድን ደረጃ ላይ እኛ ጋር ያው እንደሚታወቀው ስንጀምር ችግር የለብንም፣ ግን በደንብ ስንገባበት ደግሞ እንወርዳለን። ትልቁ ችግራችን አሁን ያስጀመርናቸው ሀገራቶች አሁን በልጡን ከኛ ቁጥር በላይ መሆን ጀምሯል። ለምን እኛ ለአፍሪካ ዋንጫ ስናልፍ 94 ዓመተ ምህረት ተነቃቃ። በተለይ ደግሞ ደቡብ አፍሪካ ላይ አራተኛ የወጣንበት እጅግ በጣም ጥሩ ጅማሬ ነበረ። ከዛ በኋላ ደግሞ ስላልሰራን ብሔራዊ ቡድናችንን ስንገፋው ለውድድር ስለማንሰጠው ስለዚህ አሁንም ውጤታችን በጣም እየወረደ መጣ። ብሔራዊ ቡድኑ ተተኪዎችን በማፍራት እድገት ቢያሳይም በተጫዋቾች ድጋፍ ረገድ ከሚመለከተው አካል ስራ ይጠበቃል በማለት ይናገራሉ። እየተደረገ ያለው ነገር ልክ ነው ባይ ነው። ምክንያቱም እስከ መቼ ድረስ በነበሩት ትከሻ ላይ ይሆናል? ይህ አሁን እየተሰራ ነው የመጣው አዲስ ነገር ጥሩ ነው። አሁን ያመጣችው ሰላም እየሞከረችው ያለው ነገር አዳዲስ ልጆች እንድናይ አድርጋናለች። ሴናፍን ስትመለከት ለይተ ወይም ምርቃትን ስትመለከት ይሄ ምንም ጥያቄ የሌለው ምርጥ ታዳጊዎች ናቸው። መሀል ላይ ደግሞ ያሉትም ልጆች አሉ፣ ልምድ ያላቸውም ታዳጊ የሆኑት ልጆች። ስለዚህ እነዚህን አሁን የመጡበትን መንገድ ቴክኒካቸውን ከፍ ማድረግ፣ ታክቲካቸውን ከፍ ማድረግ፣ ስነ ልቦናቸውን ከፍ ማድረግ በጣም ለነገ ከተሰራባቸው ከዚህ በላይ መሄድ ይቻላል። ችግሩ ምንድነው? አንሰራም። አንሰራም ሲባል ምንድነው? ተጫዋቾችም ጠቅልሎ ወደ ክለባቸው ይሄዳል፣ አሰልጣኝም ባለሟተኛም ጠቅልሎ ወደ ክለባቸው ይሄዳል። የእነሱን ችግር የሚያውቅ እቤት ይቀመጥና እንደገና ደግሞ ሌላ የማያውቅ ሲመጣ አሁንም ደግሞ እያወራንባቸው እንሄዳለን። የኢትዮጵያ ሴቶች ብሔራዊ ቡድን ጠንካራ ሆኖ በአፍሪካ መድረክ ለመቅረብ የሚመለከታቸው አካላት የሚገባቸውን ስራ መስራት እንደሚጠበቅባቸው አሰልጣኞችና ተጫዋቾቹ ይጠቁማሉ። ቱቱ